سلا هيوت مرهوش نورا عند سو عند سو هونو منو ريشلال ويمدمو عند سو عند شي سو هونو منو ريشلال ياند سو هيوت من نورا شمالف تشلال لاتشو ياند ماتو سو هيوت منور تشلال لاتشو ويمدمو هزبل تونو تشلال لاتشو بتشاتشون እንደዛ ለመሆን ግን የህይወት ፕሪንሲፕሎች ፕሪንሲፕል ዲሆነ ላይፍ መርህ ያለው ህይወት በጣም ኢፌክቲቭ ህይወት ለመኖር ኤፊሽንት ለመሆን ፕሪንሲፕል ዲሆነ ህይወት መኖር ያስፈልጋል ከዛ ነገሮች ያቀላሉ እኔ አንድ ጊዜ ክሊኒክ ውስጥ እየሰራው አንዲት ሴት መጣችና የ 15 ቀን ሲክ ሊቭ ጻፍልኝ የሆነ ቦታ ለሄድ ነበር አለችኝ እንዴት ነው አልታመምሽም ማው እኔ አላከምኩሽም ማው ግን ቅርብ ነች በጣም ለኔ በጣም እርግጠኛ ሆና ነው የመጣችው አክሚሽ አላከኩ አላከምኩሽም ነው ያው አልታመምሽም ታዲያ እንዴት ነው ሲክ ሊቭ ምጽፍልሽ ወዳጆች አይደለን እንዴ አለች እንዴ ወዳጆች ብንሆንም እንዴት ልጽፍ ይችላልው ምንድነው ይሄ ፕሪንሲፕል ነው ስለዚህ ፕሪንሲፕል ኢንተግሪቲ ሰጣቸዋል ህይወታችንን መስመሩበት መርህ አለ በህይወቴ መርህ መሰረት ያላከምኳትን ሴት ሲክሊቭ ያልጽፍኳትን ሴት 15 ቀን ረፍት ሰጥቻታለሁ ብዬ ልጽፋልችልም ፕሪንሲፕል ነው መርህ ነው ስለዚህ በመርህ የምንኖር ከሆነ ህይወታችን ቀላል ይኖራል ይሆናል ኢንተግሪቲ ይኖረናል እና በጣም ውጤታማ እንሆናለን ብዬ አስባለሁ ስለዚህ لمن نزين principles يايين هيوتاچن يايين ابرن ياسلاسلن كفلغاچو meditation بلوت كفلغاچو ماسلاسل بلوت ابرن ياسلاسلن يالوتن دقيقاوچ اناسالف بيي وسنكون ود مجمرياو نيدنا ابرن ناسب مجمرياو life principle self acceptance ابرن دنايو مفلق راسن مقبل self acceptance دكتور جيتاتشو بولوديا ميبال استماري نبرني بايوكيمستنو يه إست أفريكا بتام تواكي بايوكيمستنو دكتور جيتاتشو بولوديا عندك زي دريدوا سونو أباتو مينورو دريدوا نو كذا أباتو تجدت تلو نا تجدت تتوزا دريدوا أشوا ولا يتنيا لو نا نجدو چيزو فرنجو چيزو وده دريدوا هيدا دكتور جيتاتشو بولوديا ከዛ መንገድ ላይ ዞር ሲል አባቱን አየ አባቱ ጠጅ ጠጥቶ ተኝቷል ከዛ ሹፌሩን አንድ ጊዜ አቆምልኝ አለው አቆመለት ኑረዱ አላቸው ነጮቹ ኑረዱ ማስተዋውቃችሁ ሰው አለ አላቸው ከዛ ሄደና የተኙት አባቱ ጠጥተው የተኙት አባቱ ጋር ሄዶ ይሄን ሰው ይታዩታላችሁ አለ ይሄ ሰውዬ አባቴ ነው This is my father تملسوا سيغبوا سوتشو غبواچوال انديت لتاستواو قنچالك تططو يتنيا سويي اباتي نو هيني ابات نو سيلف اكسبتنس كبيته سبي جمرال اني غبري لج نني اني اباتي چاما سفي نبره دا نبره انجت اناتي لبسا طوان ياسادگچين انتن چقچقا ابكوتا ياسادگچين اناتي كوبتابكوتا انجراغاغرا نيسادگچي تاريخي ميجمبرو زاغا نو قمتي هين يحل نو ماننم لمهون الموكرم قمتي هين يحل نو يقودا قلمي اندزي نو تاوقالاچو يقودا قلماچن يمي يوسنوت ميلانوسايتس ميبالو سيلوچ አሉ قوداچن لاي انزي ميلانوسايتس ميلانين ميبال بيجمنت يفطرالو ميلانين በዛ ሲል ጠቆር እንላለን አነስ ሲል እንቀላለን በጣም ትንሽ ሲሆን ነጭ እንሆናለን ለኛ አሁን ለአፍሪካውያን ይሄ በኢኳቶሪያል አካባቢ ለምን ኖረው በረከት ያለ ሜላኒን ተሰጥቶናል ሜላኖሳይቶቻችን በረከት ያለ ሜላኒን ያመር ምክንያቱም አልትራቫዮሌት ላይት ስላለ ቆዳችን ከካንሰር እንዲከላከልልን ሜላኒን ቀለሙ ካንሰር ስለሚከላከል አልትራቫዮሌት ላይቱ እንዳይገባ ስለሚከለክል ጠየም ጠቆራልን ሚገርም እኮ ነው ስለዚህ ቆዳ ቀለም እየነቀበለው አለው
زي بشار اللي بيتم أجر ليد بياو هولم قاسنير تاوك الله شو تكورنن يا مجمر يا أمريكا يركوين جزي فورما اللي تاوك الله شو نسيم مولا وايت ميلال ستمولو سماتشو نزي مولتاجو كذا بلاك يلال كذا يلو يلال يلو تشاينيز منامنو تشنو يلو ميلواتشو كذا أزر سيلال كذا يوناني وايت وايت هيدل هم مالكوين بلاك بلاك نيندي بلاك ما يدلهم مالكوين كذا يلو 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 ما يدلهم أزر مولو أناوكو ما ياتشن ياتكور مونا تشن أناوكو جن يتم أغر النهيد يكوداك ألمين كبلو ألو قبتين كبلو ألو أيدنتيتين كبلو ألو إتيوبينتين كبلو ألو كتم أرجي راسين كبلو ألو سلف كونفيدنس يامت أليه بات أم كونفيدنت يهونو سوو چايتا چون دونة هاي سلف استيم يالله چو سوو چايتا چون دونة ميسترات چو من دنو كالات چو راسات چون بدم بتاكبلون أوبرا وينفري متبالن سيت يا يوهات يتقرم چي سيت ما عندنا من قدا تاقرب انت مدي تداتون ماكترس تاقرب مهور تاقرب أوبامان تاقرب ما عندنا تاقرب كونفيدنسو همياس قرم سامندن نو مسترو بياس سبكوين سلف اكسبتانس راسون بدم تقبلالج سلازي ين ابر الناسبو من يهر راساتشن نقبلو الله ويس ليلا سو لمون موكرالو راسين قبلو الله هي سلف اكسبتانس ሁለተኛው ለህይወት አላማ መኖር ነው ለህይወት አላማ ብታምኑም ብታምኑም እያንዳንዳችን ከየትኛው ማይነት ዳር እንገኝ ከጋብቻ ወጪ ተገኝተን ልንሆን ይችላል ከሀብታም ቤተሰብ ተገኝተን ሊሆን ይችላል ከደሃ ቤተሰብ ተገኝ ምንም አይነት አስተዳደግ ሊኖርን ይችላል ግን አላማ አለ የመጣንበት በምድር ላይ የምንኖርበት አላማ አለ እሱን ግን ፈልጎ ማግኘት አሁን እኔ ሐኪም ነኝ ከዛ ክሊኒክ ውስጥ ሰራለሁ ክሊኒክ ውስጥ ሰራ ነበር ክሊኒክ ውስጥ ሰራ ሳትስፋክሽን የለኝም ሐሳው አከማለው ግን አላገኘውትም ገና አላገኘውትም የተፈጠርኩበትን አላማ አላገኘውትም ነበር ከዛ ሳይኮሎጂውን ሲጨምር ቴዎሎጂውን ሲጨምር ትሮፒካል ሜዲሲኑን ሲጨምር ማስተማር ሌሎች ሰዎችን ኢንካሬጅ ማድረግ ሊፍት አፕ ማድረግ ታለንታቸውን ማውጣት ሞቲቬት ማድረግ ማነሳሳት ሌክቸር ማድረግ እሱን ሳይ አገኘው ትራሴ ራሴን አገኘው ስለዚህ አም ሃፒ አሁን ክሊኒክስ ቁጭ ብዬ ከመሰራው አሁን እናንተ ጋር አብሬ ሳሰላሰል ምናምን ይበለጠ ደስተኛ ነኝ እና አንዴ ምን ላለሁ ነው ስተው ቢሆን ኖሮ አሁን አይዛክ ኒውተን ሌላ ነገር ቢሰራ ኖሮ ግራቪቲውን ማን ያስተምረን ነበር ዊሊያም ሼክስፒር ባዮሎጂ አስተማሪ ቢሆን ኖሮ ሊትሬቸሩ እንዴት ይሆን ነበር ሊትሬቸሩ እንዴት ይሆን ነበር አሌክሳንደር ፍሬሚ ገበሬ ቢሆን ኖሮ አላማውን ስቶ ፔንሲሊን ማን ያገኝልን ነበር ቤትሆቨን ሐኪም ቢሆን ኖሮ ሙዚቃውን ማን ይሰራው ነበር ግራሃም ቤል ስፖርተኛ ቢሆን ኖሮ ስልኩን ማን ይሰጠን ነበር ስለዚህ ዋናው ፐርፐዝ አለ የህይወት የተፈጠርንበት የተገኘንበት ፐርፐዝ አለ እሱን ፈልጎ ፈልቅቆ ማውጣት ያስፈልጋል ከዛ ስታገኙት ስራችሁን እየሰራችሁ የህይወታችሁን ፐርፐዝ ታረጋግታላችሁ ማለት ነው። ሶስተኛው ለባንክ ሰዎች አይባልም ግን አቮይዲንግ ኮምፒቲሽን ነው ዩ አቮይድ ኮምፒቲሽን ማለት እንደ ባንክ ኮምፒት ታረጋግላችሁ በህይወታችሁ ግን ሚዝረብል ለለመሆን ከፈለጋችሁ ከማንም ሰው ጋር ራሳችሁን አታወዳድሩ ከራሳችሁ ጋር ተወዳደሩ ምን መስራት ይችላል ነበር ምን ያህል ሰራው ምን ያህል ማንበብ ይችላል ነበር ምን ያህል አነበብኩ ብላችሁ ከራሳችሁ ጋር ተወዳደሩ እኔ ጓደኞች አሉኝ እና አሁን አንደኛው ወዳጄ ዱባይ 20 ሚሊዮን ብር ቤት ገዛ ጉድ እኮ ነው ከዛ መጣና እኔ ሰፈር ደሞ በድቤት አናሼ ነው እኔ ሰፈር 30 ሚሊዮን ብር ቤት ደሞ ገዛ አዲስ አበባ ደሞ ያስፈልገኛል ብሎ እኔ ምን ወሮ ደሞ አፓርትመንት ተከራይቼ ነው
አሁን ራሴን ከሰዎች ጋር ኮምፒት ካደረኩኝ እንዴት ምን አይነት ተካዚ ውስጥ እንደምገባስውት ያው ያወራልኛል እሱ ዱባይ ሄጄ 20 ሚሊዮን ብር ቤት ገዝቼ እዚ መጣሁና 30 ሚሊዮን ብር ቤት ገዛው እዛ ደሞ እንዲያደረኩ በፍጹም ራሳችሁን ከሌሎች ሰዎች ጋር አታስተያዩ ከማንም ሰው ጋር አትቡ ግን የራሳችሁን ፖቴንሻል ቱ ዘ ማክሲመም አውጥቶ ለመጠቀም ከጓደኛ ጋር ራስን ለማስተያየት እኔ ደሞ እሱ በትምርት ቅድማያት ይተሆናልህ ይለኛል የ 12ኛ ክፍል አልጨረስኩም እሱ እና እሱ ደሞ ከኔ ጋር ቢወዳደር ደሞ ስቃዩን ነው የሚያዩ ከራሳችሁ ጋር ተወዳደሩ ከዛ ሰላም ታገኛላችሁ ምን ማጥራት ይችላል ነበር ምን ያህል ሰራው ምን አቺቭ አድርጌያለሁ ከዚህ በላይ ምን መስራት ይችላል ነበር ብላችሁ ራሳችሁን ጋር ተወዳደሩ አራተኛ ፖዚቲቭ ቲንኪንግ ነው ሐሳባችሁን ቀና ሁሉን ነገር ቀናሩት ፖዚቲቭ ቲንኪንግ it really helps ጓደኛዬ ጋር ደወልኩለት ከዛ አያነሳም አየው ጥጋቡን ስልኬን አያነሳም ብዬ ማሰብ ይችላል አንድ ግን አማራጭ አለኝ አላየውም ወይ የነዳ ይሆናል ብዬ ደግሞ ማሰብ ይችላል በር ላይ ስታገኛት ሰላም አላለችሽም እንዴት ብትንቀይ ነው ብለሽ ማሰብ ትችያለሽ ግን ደግሞ ድክሞት ይሆናል አሟት ይሆናል ባሏ እናዷት ይሆናል ብለሽ ፖዚቲቭ አድርጎ ለውጦ መቀየር ይቻላል መስሪያ ቤት ውስጥ ፖዚቲቭ ቲንከርስ ካሉና ሁሉን አቅንታችሁ የምትመለከቱት ከሆነ በጣም ሰላማዊ ህይወት ትኖራላችሁ የፖዚቲቭ ቲንኪንግ አባት ኖርማል ቪንሰንት ፐርል ይባላሉ ኖርማል ቪንሰንት ፐርል አምስት ፕሬዝደንቶች መስከረውላቸዋል ለአሜሪካን ከዲፕሬሽን ከትልቁ ዲፕሬሽን ለመውጣት ምክንያት ከሆኑ ሰዎች ዋነኛ ከሆኑ ሰዎች አንዱ ኖርማል ቪንሰንት ፐርል ያስተማሩት ምንድነው ቲንክ ፖዚቲቭ ሁልጊዜ ኔጌቲቭ ቲንኪንግን አቮይድ አድርግ ሐሳብህን ፖዚቲቭ አድርገው ማለት ነው እኔ ፀሐይ ወዳለሁ አንዱ ኢትዮጵያ ውስጥ መኖርበት ምክንያት ፀሐይ ይመስለኛል ጠዋት ተነስቼ ፀሐይ ደስ ይለኛል ፀሐይ ግን ሁልጊዜ ፀሐይ የለም ዳመና ይሆናል ዝናብ ይሆናል ከዛ ምን ላለው መሰላችሁ ዲደስ ሚል ዳመና ነው ዛሬ ደግሞ ያለው ላለው ዲደስ ሚል ዝናብ ምክንያቱም ማይንድ ውስጥ ነው ያለው ከቃኘሁትና ፖዚቲቭ ካረኩት ደስተኛ ሆኜ ነው ሞለው ስላንተ ያለኝና አመለካከት አስቀድሜ ጥሩ ሰው ነው መልካም ሰው ነው ደስ ሚል ሰው ነው ብዬ ካሰብኩኝ ደስ ሚል ሰው ነው የምትሆንልኝ ጥሩ ነው የምትሆንልኝ ስለዚህ ፖዚቲቭ ለመሆን እናስብ አብረን እያሰብን ነው አይደለም እሺ አምስተኛው ፕሪንሲፕል ማየት የምንፈልገው willingness to learn ለመማር ፈቃደኛ መሆን ኢትዮጵያ ውስጥ ከኖሩ ታላላቅ ሰዎች መካከል አንዱ ጳውሎስ ኞኞ ነው አስተኛ ጳውሎስ ኞኞ ነው ኢትዮጵያ ውስጥ ከኖሩ ምሁራን አንዱ ጳውሎስ ኞኞ ነው ጳውሎስ ኞኞ ግን አራተኛ ክፍል ነው ትምህርት ያቆመው ግን ኢትዮጵያ ውስጥ ስኮለርስ ከሚባሉ ሰዎች አንዱ ጳውሎስ ኞኞ ነበር እንዴት ሆነ እኔ ልጆኜ ጳውሎስ ኞኞ ኢንተርቪው ሲሰጥ ሰምቻለሁና እንዳለን የወሰድኩት እሁድ ፕሮግራም ይባል ነበር ጧት ታስተውሱ እንደሆነ ተለቅ ያላችሁት እና እንዳለ ምን አለ እንዴት ውቀት ታጠራቀማለህ አሉ ጥያቄ የሚጠየቀው ጳውሎስ ኞኞ ነው አንድ ጊዜ እንዲህ ብለው ጠየቁት የስፖንጅ ፍራሽ እንደመጣ ስፖንጅ ፍራሽ ካንሰር ያመጣል የሚል ነገር ተወራ ከዛ አንዱ ጥያቄ ጠየቀው ለጳውሎስ ኞኞ ጥያቄ ጻፍ ነበር እና የስፖንጅ ፍራሽ ካንሰር ያመጣል ይባላል ጳውሎስ ምን ትላለህ ብሎ ጠየቀው ወንድም ይሄን የሚያሰሩት የጥጥ ፍራሽ ነጋዴዎች ናቸው አለ ጥጥ ፍራሽ ነጋዴዎች ናቸው ይሄን የሚያሰሩት አለ ጥያቄ ጠየቅ ነበር he was a scholar እንደዚህ አለ አነባለሁ ሁሉ ጊዜ አነባለሁ ማታ ስተኛ መጽሐፍ ሳሊስ እንቅልፍ አይወስደኝም ማለት እኔ አምስተኛ ክፍል ነበርኩ የዛ ጊዜ ከዛ ቀን ጀምሮ
ستنيا مصحف يجي نو متنيا اسكزچ كان درس مصحف قال ياسكو ينقل فاسدني بفصو مصحف يجي يانببك سيادفاني كذا نو اسكمچ اطفچي متنيا سو كورچكو ليلى منال اتهيقالو قال ريستورانت جبچي يمالاوقو مغب قاله انديت ايننا اوقم بلا تتعذبنيالچ بيالاسبم አስተናጋጅ ሆነ ተራና ይሄ ምንድነው ይጠይቃለዋል አንድ ባለሙያ ጋር ያወራው ማላውቀው ቃል ከተናገረ ምን ማለት ነው ይሄኛው ይጠይቃለዋል አውሮፕላኑስ ገብቼ ምግቡ እንዴት እንደሚከፈት ካላወቅ ሆስተስ ሆነ ተራትና ይሄ እንዴት ነው የሚከፈተው ብላታለዋል ስለዚህ ሰውየው አራተኛ ክፍሉ ተማሪ ስኮለር ሆነና ቁጫል አዳምጡ እኔ ሙቪ ከማይ ዶክመንተሪ ማየት መርጣለሁ ዶክመንተሪው ቻለሁ መጻፍ አነባለሁ ለእውቀት አዲክት ነኝ በየቀኑ እውቀት ማግኘት አለብኝ በየቀኑ አዲስ ነገር መማር አለብኝ አዲክት ነኝ ስለዚህ አድጋለሁ ኦል ማይ ላይፍ ማለት ነው ግን ፈቃደኛ መሆን ያስፈልጋል አንዳንድ ሰው ይታገኙና ሐኪም ያልሆነ ሰው አግኝታችሁ ስለ ህክምና ተነስተ ስናወራ ስለ ህክምና ያወራልኛል ለኔ ወይ ሳይኮሎጂ አወራልኛል እኔ የህግ ሰው አገኘሁኝ ጥያቄ እያደርቃችኋለሁ ልባችሁ እስኪወልቅ ነው ጥያቄ መጠይቃችሁ ይሄ ግን እንዴት ነው ብየላለሁ ይሄኛውስ እንዴት ነው ብየላለሁ አሁን ባንከሮች አይደላችሁ እናንተ ባገኝ ግን ሲስተሙ እንዴት ነው የሚሰራው እንዴ ጥያቄ እየጠየቅ ካንተ ኤክስፕሎይት አረጋለሁ ለምን ያቺን አጋጣሚ 15 ደቂቃ 20 ደቂቃ ካንተ ማግኘት ያለብኝን ዕውቀት በሙሉ ጠራርጌ ወስዳለሁ ብልጥነት ነው ስለዚህ ለመማር ፈቃደኛ መሆን ያስፈልጋቸዋል አምስተኛው walk with wisdom በጥበብ ይኸውላችሁ ወገኖቼ በwisdom የምትባል ነገር አለች ጥበብ የምትባል ነገር አለች ከዕውቀት ትለያለች wisdom ከሰዎች ጋር እንዴት እንደምትኖሩ ታስተምራችኋለች ቤታችሁ እንዴት እንደምትይዙ ታስተምራችኋለች ጠብን እንዴት አቮይድ እንደምታረጉ ታስተምራችኋለች መስሪያ ቤታችሁ ውስጥ እንዴት ቆንጆ ደስ የሚል environment እንደምትፈጥሩ ታስተምራችኋለች wisdom ነው ሲቹዌሽኑን ይቆጣጠራል እንዴት መኖር እንዳለብን እንዴት ከሰዎች ጋር ኮሙኒኬት ማድረግ እንዳለብን ሰዎችን እንዴት ሃንድል ማድረግ እንዳለብን ጠላቶቻችሁን ግደሉ ይባል አባባላል ጠላቶቻችሁን ግደሏቸው ይባላል ምን ማለት ነው አንተ ላይ ኔጌቲቭ እንደሆነ እና እንደሚያይ የምታውቀውን ሰው ትሄድና አፕሪሼት ታረጋውና የሚደነቅ ነገሩን ታደንቅና ወዳጅ ታረጋዋል ጥበብ ነው ለምን ስትታገልቱላል አንድ መስሪያ ቤት ነው የምትሰራው ከሱ ጋር ስትታገል ከመትል በዊዝደም ትሄድና ጠላትነቱን ነው የምትገለው ሰው ይሆን አይደለም ጠላትነቱን ትገይና ወዳጅ ታረጋዋልሽ ይሄ ዊዝደም ነው ከሰከሰ ሁሉ ጋር ሰላም የሚቆረፍል ነገር የለም የሚጋፋ ነገር የለም በዊዝደም ትመላለሳለች ዊዝደም ትኖራለች ቀጥሎ ያለው ኢንተሊጀንት be intelligent እንደ ቦልንገራች በደንብ አዳምጡ ያዳመጣችሁ ነው አይደለም እስቲ ትንሽ ድምጽ አሰሙ የጭብጨባና ያዳመጣችሁ እንደሆነ እሺ አመሰግናለሁ intelligence 3 major አይነት አሉ አንደኛው conventional intelligence ነው ሁለተኛው emotional intelligence ነው ሶስተኛው social intelligence ነው conventional intelligence university ገብተን የተማርነው high school የተማርነው አንብበን ያገኘነው እውቀት that's called conventional intelligence ጥሩ ነው ሁለተኛ ግን emotional intelligence ያለ emotional intelligence ማለት ስሜቶቻችንን የማወቅና ስሜቶቻችንን የማረክ ችሎታ emotional intelligence ይባላል
social intelligence ደግሞ ከሰዎች ጋር ኢንተራክት የማረጋችን ችሎታ social intelligence ይባላል። አሁን ምሳሌ ልስጣችሁ። ፕሮፌሰር ነው conventional intelligence በጣም high ነው ያልተሸለመው ሽልማት የለም። conventional intelligence በጣም high ነው ሲናደድ ብርጭቆ አንስቶ ይወረውራል። emotional intelligence ነው ሎን በጣም ዝቀለም ስሜቱ መግዛት አይችልም። ኢሞሽኑን ሃንድል ማድረግ አይችልም። ወይም conventional intelligence በጣም ሁለት PhD ያለው ካጎቱ ልጅ ጋር ከተነጋገረ 10 አመት ሆኖታል ተኮራርፎ። social intelligence ሎ ነው። ስለዚህ ምንድነው መሆን ያለበት? conventional intelligenceችን ሃይ ይሁን emotional intelligenceችን ተናዲ በመሁር ሆኖ ግን መስኮት ከፍቶ ከባለ ታክሲ ጋር የሚሰዳደብ ሰው ያላያችሁ ምን አንተ ምንም ይባባል። emotional intelligence ይሎ ነው። ከእህቷ ጋር ከእናቷ እህት ጋር መነጋገር አትችልም መሁር ነች። social intelligence ይዋ በጣም ሎ ነው። intelligent ከሆነን በሁሉም እንሆን። አንገርና danger ባንድ ፊደል ነው የሚባል የሚለያዩት ይባላል። እስቲ ስለ እስክሪብቶ ስለ ያዛችሁ አንገርን ጻፉት። አንገር ብላችሁ ጻፉ እስቲ። እሺ ከፊቱ d ጨምሩበት the letter d like in david ምን ይሆናል? danger ነው። ስትናደድ emotional intelligence ኖሮ ሃንድል ማድረግ ማትችል ከሆነ immediately ወደ danger ይለወጣል። እስር ቤት ሂዱና 20 አመት የተፈረደባቸው 22 አመት የተፈረደባቸውን ሰው ይጠይቋቸው። ለአምስት ደቂቃ ስሜቱን መግዛት ቢችልና እጁን ከመሰንዘር ቢመለስ ኖሮ 20 አመት አይፈረድበትም ነበር። ግን emotional intelligence ሎ ስለሆነ ተናደደ ንዴቱን ለመወጣት መጣት ገደላት 20 አመት ተፈረደበት። ስለዚህ ኢንተሊጀንት ከሆናችሁ conventional intelligence ሆኖ ዕውቀት ይኖራችሁ emotional intelligence ይኖራችሁ ራሳችሁ ስሜቶቻችሁን አይደንቲፋይ አድርጓችሁ አሁን እየተናደድኩኝ ነው okay I'm getting angry I'm getting frustrated I'm a little bit down depressed ሆኛለሁ ስለዚህ እንዴት ማኔጅ ላድርገው ብሎ ማለት emotional intelligence ይባላል። ከወንድሜ ጋር ከእናቴ ልጅ ጋር ከጓደኛዬ ጋር ከኮሊግስ ጋር ከአብሮ ሰራተኞቼ ጋር ኢንተራክት ማድረግ መቻል social intelligence ነው። ከዛ ጊዜ ስለማይበቃ ነው እንጂ conventional intelligence ደግሞ የተለያየ አይነት አለ። mathematical intelligence ያለ linguistic intelligence ያለ bodily kinetic intelligence ያለ spatial intelligence ያለ ልጆቻችንን maths ጎበዝ ካልሆን ክብለን እንጨቀጨቃቸዋለን። የነሱ ግን ችሎታቸው linguistic intelligence ሊሆን ይችላል musical intelligence ሊሆን ይችላል bodily kinetic ባሁን body kinetic ማለት የአትሌቶች የዳንሰርስ ምናምን bodily kinetic intelligence ይባላል። linguistic intelligence ልጅ ማትስ ጎበዝ ላትሆን ትችላለች አምስት ቋንቋ ግመማር ትችላለች። ለምን linguistic intelligence ይሆሃይ ነው። ማትስ ካልደፈንሽ ብዬ ግን አልቀጠቅጣትም መማር ያለባትን ተምራት አልፋለች። ስለዚህ conventional intelligence የተለያየ አይነት አሉት። Gardner's ይባላል multiple intelligence ይባላል። ከዛ ከconventional intelligence ደግሞ emotional intelligence ያችሁን አሳድጉ ያለበለዚያ ይጎዳናል። ከዛ social intelligence ያችሁ intelligence እንደሆነ ወቁና አሳድጉት። እሺ ወደ ስምንተኛው lead principles ሲያየን ነው taking no offense በቀላሉ መቀየም መከፋት ከፍት በጣም sensitive መሆን። ድሮ እኔ በጣም sensitive ነበርኩ ለመሰላችሁ ሰው ላለማስቀየም ተጠነቀቃለሁ በጣም ተጠነቀቃለሁ ሰው መብታልነካም ስናገር ተጠነቀቃለሁ በጣም ጠንቃቃ ነኝ ሲናገሩኝ ግን በጣም ይከፋኛል በጣም ይከፋኛል ይለኛል በጣም አዝናለሁ። እኔ ለሌሎችም መብት ስለምጠበቅ እኔ ጋር ሲነኩኝ በጣም ቅር ይለኛል።
ስላበሻ እግዚአብሔር የተመሰገነ ይሁን በደም ባርጋው ጡልኝ በደም ባርገው መቀየም የሚባል ነገር በውስጤ እንዳይኖር አርገው አውጡልኝ አንድ ጊዜ ተናግሬዋለሁ ፌስቡክ ላይ እኔ ስድብ እንደሚሳደቡ አላውቅም ነበር ከዛ አንድ ቀን ሲያቀብጠኝ ኮሜንት ውስጥ ገባሁናስ እኔ አሁን ነገር ተናግሬ ከስር ኮሜንት ሳነብ እናመሰግናለን እግዚአብሔር ይባርክ መቤታችን ትባርክ እዚህ አስተያየቶች ደስ የሚሉ ከዛ ወረድ ብሎ አንዱ ሌባ ማን ነው ሌባ የሚለው ቢ ዞር ብዬ ሁሉ አየሁ ዞር ብዬ ማን ነው ሌባ የሚለው እኔ ነው ሌባ የሚለው ደንግጬ በኋላ ለሰዎች ነገርኳቸው ሳቁና አንድ ታሪክ ነገሩኝ የአንድ ጊዜ አንድ ሰው ጠንቋይ ቤት ሄዳሉ እና ምንድነው እኔ አላልፍልሃለኝ ስራ ልሳካለኝ ብሎ ለጠንቋዩ ነገረው ከዛ ሰውየው ምን አለው እስከ 45 አመት ድረስ በጣም ተቸግራለህ አለው ሰውየው ገና 40 አመቱ ነው እስከ 45 አመት ድረስ በጣም ተቸግራለህ አለው ከዛ ደስ አለው 5 አመት ሊቀረውና ከዛስ አለው እስከ 45 አመት ድረስ በጣም ተቸግራለህ ከዛስ አለው ከዛ ማትለምደዋለህ ተለምደዋለህ ከዛ ለይባማ በጣም አሪፍ ስድብ ነው አሁን ለምጄው አውጥተውልኝ በደም በስነ ስርዓት መቀየም የለም አትቀየም በሴንሲቲቭ አትሁኑ አይክፋችሁ ማለት የሆነ አለቃ ሲያናግርህ ትንሽ ቆጣ ያለ ከመሰለ ከፍቶ ልብ ተሰብሮ አዝነ ተጎርታት ወልቴክቲዚ በተለይ ደሞ እህቶቻችን አይክፋሽ ለምን ብሎ ይከፋሻል ኦፌንድድ አትሁኚ እሱ ሰው አይነት ሰውበት ጋር ነው የምትረው ሰዎች ፐርፌክት አይደሉም ሊያሳዝኗችሁ ይችላሉ ግን በፍጹም ኦፌንድድ አትሁኑ በቀላሉ አትቀየሙ ህይወታችሁ አሁን እኔ ምንም ሰው እዚህ ጋር ሰወጣ ሰድቦኝ ብሄድ ስቀደም ብሄድ ለምን አልቀየሙ ትቻለሁ መቀየም በቃ እዛ የምስጋና ህይወት ኑሩ ግራቲቲዩድ ያስፈልጋል ዛሬ እዚህ ስትመጡ እኮ አንድ ጊዜ ምን ሆነ መሰላችሁ አንድ መኪና ነበረችኝና አሁን ራዲያተር የሚባል የመኪና አካል አታውቃላችሁ አይደለም ራዲያተሯ በጣም ይበላሽ ነበር ከዛ አስቸግረኝ አናደኝ የሆነ ሽምግልና እንሄድ ነበር ሶስት ሰዎች አገኝ ነበር አንዱ ምን አለኝ ሲሄድ እንዴ ራዲያ መኪና የራዲያተር አስቸግሮኛል እሱ ምን አለኝ ወዳጅ ዛሬ ባክልብ ውስጥ ይገባ ፔስሜከር የሚባላል ልብ ውስጥ የሚገባ ፔስሜከሩ አስቸግሮኛል ትንሽ ልቤ አመታቱ ትንሽ ያስቸግራል ዛሬ አለኝ እኔ ምንድነው ያስቸገረኝ ራዲያተር እሱ ምንድነው ያስቸገረው ልቡ አፈርኩኝ በጣም አፈርኩ you have to be grateful ዛሬ እንደዚህ አምሮባችሁ ዘንጣችሁ ለፕሮግራም ለሽልማት ጤነኛ ሆናችሁ ሳትታመሙ እንደዚህ ሆናችሁ ስትቀመጡ በውስጣችሁ you have to be grateful አመስጋኞች መሆን አለባችሁ ማመስጋኞች የተደረገልን ብዙ ከዛ አመስጋኞች ስትሆኑ ደስተኞች ያደርጋል እኔ እነሳና ጧት ደስ ይለኛል ጤና ስለሆንኩ ደስ ይለኛል ቆሜ በመሄድ ደስ ይለኛል ልጆቼ ትምህርት ቤት ሄደዋል ደስ ይለኛል አመሰግናለሁ I'm grateful የጎደሉኝ ነገሮች አላይም የሆኑልኝ 99 ነገሮች አስባለሁ ከጎደለኝ አንድ ነገር ከዛ ደስተኛ አረጋቸዋል life of gratitude አሰረኛ go for the best በህይወት ዱዓም ስታረጉ ስትጸልዩም እምትሉት አለ እንደው ባክ አላህ ሆይ እግዚአብሔር ሆይ ትንሽ እንትን ብትሰጠኝ እንደው ትንሽ ቤት ብትሰራልኝ ለምንድን ነው ትንሽ የሚሰጥሽ ትልቁ ለማ ሊሆን ነው እንደው ትንሽ ነገር ብትል ለምን ትልቁን አትማርም why not go for the best ይሄ ዓለም ዩኒቨርስ ብዙ ነገር አለው ለሁላችንም ይበቃ ነገር አለው በጣም ብዙ ስለዚህ go for the best ድሪምስ ስታረጉ ተለቅ አርጋችሁ ድሪም አድርጉት ከፍ አድርጋችሁ ድሪም አድርጉት እና ስንጠይቅ ከፍ አድርገን ጠይቅ ይሄ ውስኪ ራጩበት የለም እንዴ ገንዘቡን እኔ አንድ አብሮኝ የተማረ ዶክተር አለና
እናንተ እኮ መጣጡት ይጣጣል እናንተ እኮ መጣጡት በጣም ውድ ውድ መጣጥ ነው እኮ መጣጡት 3000 ብር ምናምን ታወጣላችሁ ለጠርሙስ አልኩት እኔ ከተጣው ብዙ ጊዜ ስለሆነ ነው ከተብሎ ሳቀ 3000 ብር ጠርሙስ አለ 40 50000 ብር ነው እኛ ምናወርደው አለ ታዲያ ለመጣጣት ምን ለማድረግ ለፈለጉት ነገር የሚያገኙት ከሆነ እዚ ዩኒቨርስ ላይ ያለው ሪሶርስ ለጥሩ ነገር አንተ ለምድ ነው ማታገኘው ስለዚህ go for the best dream big እሺ ከሰ understand timing ይሄ ደግሞ በጣም ኢምፖርታንት ነው ለመሰላችሁ ኢምፕሪዮሎጂ የሚባል ሳይንስ አለ ሴቶች ጸንሰው የሚወልዱት ከ37 ሳምንት እስከ 42 ሳምንት ነው ከ37 ሳምንት በፊት ከወለደች ፕሪተርም ነው በጣም ከቀደመ ደግሞ ምን ይሆናል ሳምባችን ሰርፋክታንት የሚባሉ ነገሮች አሉ سنወለድና ሳምባ እንደ ኤክስፓንድ እንዲያርግ የሚያርጉ ነገሮች ናቸው እሱ አያድግም ቀድሞ ከተወለደ ሳምባው አያድግም ስለዚህ ልጁ መተን አስቸግረዋል ጆንዲስ ይሆናል ቢጫ ይሆናል ኢንፌክሽን ያደረ ለምን ያለ ጊዜ ስለተወለደ ካርባ ሁለት ሳምንት በኋላ ደግሞ ከቆየ አሁን سنወለድ እዚህ ጋር ሱቸርስ የሚባሉ አሉ سنወለድ አጥንቶቹ ተለያይተው ነው የምንወለደው አይገጥሙም ስለዚህ በማህፀን ጭንቅላታችን በሚያልፍበት ጊዜ የተለያዩ አጥንቶች ኦቨርላፕ ያደርጋሉ ከዛ ጭንቅላታችን ትንሽ ይሆናል ከተወለድኩ በኋላ ኤክስፓንድ ያደርግና ከዛ መግጣም ይጀምራል እዚች ጋር እንትንች ምን ንፍፊት ነው የምትባለው እዚች ጋር ያለችው እሱ አሁን ያራት አጥንቶች መገጣጠሚያ ምንድን ነበር የምትባለው እ እርግብግቢት እሱ አሁን ያራት አጥንቶች መገናኛ ነች እና ገጥሞ 42 ሳምንት ከሆነው ግን አጥንቶቹ ውስጥ ይገጥማሉ በማህፀን ለፍስ ትሉት ልጅ ያስቸግራል ከጊዜው አትቀደም ዌት ከጊዜው ደግሞ አትዘግይ ፐርፌክት ታይሚንግ ነው ወቁት ትክክለኛ ታይሚንግ ነው ወቁት እና አንድ ሼር የሚያረጋት ነገር አለች አንዲት ህፃን ልጅ ጋር ይገጠመኝና ላንዲት ልጅ ብርቱካን ልጥላታለሁ ከዛ ብርቱካን 3 አመቷ ነው እንዲ ነበር ከዛ ለሷን ምልጠው ስጠኛለች የላጥኩልሽ ነው አልኳት ትንሽ ቆይችና ስጠኛለች የላጥኩልሽ ነው አልኳት ላንቺ ነው ምልጥልሽ አልኳት አሁንም ስጠኛለች ከዛ እሪ ብላ ለቀሰች እንዲ ላንቺ ነው እኮ ምልጥልሽ እኮ ላንቺ ከዛ ምን ተረዳውኛም እኮ እንደዛ ነን አልኳት ታይሚንግ ላይ ፈጣሪንም سنጠይቀው እስከ ልጣጩ ካላመጣ አይኖን ያቃጥላታል በሰጣት አይጠቅማትም በሰጣት ልጭ በሰጣት ነው የሚሻለው ደራይ ታይሚንግ መጠበቅ ነበረባት እንደዛ እንሆናለን ዝም ብለ ተነስተህ ሪዛይን አታድርግ ተነስተህ አትውጣ ማድረግ ያለባችሁን ነገር ጊዜው ነው ወይ is this the right time ብላችሁ ጠይቁ ከዛ በኋላ በጊዜው ትክክለኛ ነገር አድርጉ አብረን እያሰብን ነው accept what you cannot change መቀየር ማትችሉትን ነገር ተቀበሉት እኔ የከመና ተማሪ ሆኜ ዋናው መማረው ለምን ነበር መሰላችሁ ቶሎ ጨርሼ እናቴን ለመርዳት ነበር በጣም በቃ ትንስማር ሁሉ ማስበው እናቴ ነው በቃ አሁን ዶክተር ሆኜ ሰራና እንዲያርግና ሶስተኛ አመት ተማሪ ሆኜ እናቴ ሞተች መለወጥ ይችላልው ይሄን አልችልም መለወጥማ ትችሉትን ነገር በህይወታችሁ እናንተም ተመሳሳይ ከኔ ጋር የገጠማችሁ ሀዘኖች ይኖራሉ አንዳንድ ሰዎች 20 አመት ያዝናሉ ክሎዥር ያደርጉ 30 አመት ይቆጫቸዋል ያንገበግባቸዋል accept it you cannot change it መለወጥ አትችሉ መለወጥማ ትችሉውን ነገር accept አድርጉ ሚሄዱበትን እናውቃለን በቃ እናትሽየሉም አም ሶሪ በጣም ግን ሁሌ እንዴት ታዝኛለሽ እንዴት በአባትሽ ሁሉ ጊዜ እንዴት ታዝኛለሽ 30 አመት ሰው እንዴት ያዝናል ክሎዥር አድርጉ አክሰፕት አድርጉት አንዳንድ ለውሶቻችንን መለወጥ ማንችላቸው በቃ መቀበል ሞባይልን ሰረቀኝ ዲት ያናድዳል ስንት ዶክመንት ያለውን ዲት ነው የሚያበሽቀው በቃ ብለብስን ገበገብ ሰው አንድ ሳምንት ልቆይ ይችላል ሰረቀው በቃ ኢትስ ጎን
بدول اللات ليباو بيسك بينيال بك مودنا ميز بينينا كالزقاو سلكوننا بك it's lost انتنون تفتر it happened قالك ملوت ما تشلوها تشونا قروج سلا سلامات تشونا سلا تيننا تاتشو ستلو تكبالوت اكسبتار قلنا لف كذا choose your wars تورنا تاتشون مراتو تورنا تاتشون مراتو عند مسرابي تستيه سراتشو كانت سويجا تتالتاشو ابروتشو عند بيرو كميل سويجا تتالتاشو يمايا قارتت اورنت يم بكالات بستيت بانجاكر يمايا قارت اورنت سلامتكو يالاشو سيز فايرا وجو توكساكو unilateral ceasefire akumuna ananta make peace abrom yul soyeno salam inde yashenf qadlet yashenfe bemashenf ashenf keza selam tuwagal qanumulu salam argunna walu amrachu salam desblot yewal ande gize anda gote neberna sewoch hiwot min astamareh bilo meteyek wedallo hiwot min astamareh biyeteyek esti and neger negerenyalkut الزمن عليه مسلاچ بهيوت الزمن كله بما اجبه نجر اتقبالي اني يتغداهوت بهيوت يتغداهوت بما اجبان نجروچ است يغباو نبرال كزاون قوم يسبالو ايه نجر مياغباي نو استيت لسطبت ميغبا نو ايدلم سلازي استيت لسطب لنقربت ميقبا قدينو او نقرالو اهان زاري عان دي هون سبسابا نبرا كازي سبسابا لأسكرن يميشل كازاقنا السبكو هي سبسابا ياقبان يالا لكو كمانقستاكا بيالنا ياقبان مياقوي سبسابا وچالو مانقستا يهون هي نياوس ياقبان سلزي مياقبا وچوننا مياقبا وچوننا قروش مراتو تورنا تاتشو مراتو ما يبوت ما يهم بوتا لي تورنا تتارقوت اي تتاباكنو ايه بتاعم ودوالو forgiving all and avoiding vengeance عند نغير لنغراچ بدن بادامتك قيم ساينتيفيك يون نغير نو منغراچ يقرا لمالت كورتيسول بيبال هرمون سونتاچن است اندي چمبر يارغال كورتيسول بيبال هرمون كورتيسول من يامطال مسلاچو كفسيل دم بزات هايبرتينشن سكوار ديابيتس ميليتس بيبتيكال سر ديزيز يچغوارنا يانجت قسلت انتستينال بوليبس اسما اس الاسفلاغي وفرت اوبيسيتي ادمي ماطر ارجنا يقودا مشبشب ديبريشن انزايتي چنقت يامطال من كيم يقرا لمالت اخنا سبوتني يهونو سووش اسكي مونيال لنبال النسو ليك ام يجي كرال الامبيكين دزي جي يسو النتين كورتيسول هولمون كف عدرقي دمبزات سكوار آس بيبتكال سر ديزيز الاسفل لاجي وفرت يكو دام الشبشب يالدمي مارجت يالدمي مموت بكبل يشالنجل ويس يكرب ياتشو بنور الشال forgive them ya ragin gnukku anta tankoluna tawqim i don't care forgive him kaza forgive arku lemebekalat mokru betenat norallachu andu yetennet yetennet andu memere heno atiyaz minchenneka yikirbelo kaza gemata gegno kone debdebe tsafletna yikirbelo behiwet kalellena qim kallebe min yimekeral be psychology debdebe tsifulachawna debdebeon taqatlutallachu i forgive you I let you go. Yikir biyallo. Yikir tal tayekahm ko so ahunm ko yanaddede no. Ani gen yikir biyallo. Lem la rase yesel. Lanta biyar la rase yesel. Eshi. 15ኛው principleachin persevere in suffering. Hiwet lingerachu. Challenge allo. Hulli gize challengeoch allo. Be challengeoch atishenefu. Defeated aton. ጽናት ያስፈልጋችኋል በመከራው ውስጥ ጽኑ በቻሌንጆች ውስጥ ጽኑ
persevere adrugu. Buddhism takatta adrullo, hongi Buddhism ni lal masalacho. Ye Buddhism one na mamre ochlingaracho. Andenya life is suffering gilal allaka. Hiwat sakaino la Buddhistoch. Andi bilo lo define miaragut. Life is suffering namilut. Huletenya the reason why we suffer is because we want ilal. Selamun falligno suffer manarag. ስለዚህ the way out of suffering መተው ነው wanting መፈልግ ነው ይላሉ የነሱን ታውዋቸው ግን life is suffering እንዳለ ግን ጥያቄ የለው ከዛ ከናንተ ምን ይጠበቃል don't give up persevere አድርጉ ጽኑ በsuffering ውስጥ መጽናት ጸንታችሁ ስትወጡ እንዴት ጠንካራ ብርቱ ሰው ሆናችሁ ትወጣላችሁ ስለዚህ ጽናት ያስፈልጋችሁ 16ኛው የደስታ ምንጫችሁን ንጹህ አድርጉት pure joy and rest እኔ ድሮ ጫት ቅም ነበር ጫት ሜዲካል ስኩልን ቅም ነበርና አንድ ጊዜ ምን ሆነ መሰላችሁ ፕሮፌሰር በእደ ማርያም አሁን እንደ ወዳጅ ነው ማወራችሁ ፕሮፌሰር በእደ ማርያም ይባሉ ነበርና አያውቁም ስለ ጫት ምናምን አያውቁም ከዛ ተማሪዎቹ ጫት ይቅማሉ አሏቸው ዛ አንድ ቀን ዶርሚታሪያችን መጡ እንትኑን ቁሻሻ ማጣራቀሚያውን ሲያዩ ጫታል ያንን ሲያዩ ጫታል ሰበሰቡን ተማሪዎቹን ጥሩልኝ በሩን ዝጋ የሚስጥር ነው ሌላ ሰው እንዳይሰማሉ እናንተ ጫት ትበላላችሁ አሉ ጫት ትበላላችሁ ከዛ አንዱ እጁን አወጣ ምንድነው አሉት ፕሮፌሰር ጫት ይቃማል እንጂ አይበላም ማለት ጫት እንደካለሉም እኮ ጫት ይቃማል ሰው ደስታ ለማግኘት ጫት ይቃማል ይቃማል ጫት ካቲኖ ነው የሚባል ነገር አለው ካምፊታሚን ከሚባል መድኃኒት ጋር ይመሳሰላል ስቲሙሌት ያረጋቸዋል ከዚህ ጅው ወድርጎ ዲዳውን ያረጋቸዋል ሴክሹአሊ ሊቢዶ የሚባለው ፍላጎት ይጨምራል ችሎታን በጣም ይቀንሳል ግን ሰው ደስታ ፍለጋ ጫት ይቅማሉ ከሃይማኖት ጋር ግንኙነት አለው ወይ ብዬ ኡስታዞችን ጠይቄያለሁ የለውም ብለውኛል ምንም ሰበብ ነው ስለዚህ ሰራተኞች አንዳንድ የባንክ ሰራተኞችንም ጨምሮ መሳሳት ወጥተው መታመታመታ አርገን ንግግግ ባይላል ቀምቀምቀም አርገን ከዘመርቀ ነው ታገኛቸው አላችሁ መስሪያ ቤት ውስጥ በኋላ ግን ይገለዋል እሺ አልኮል አለ በመጠኑ እሺ ይሁን እኔ እንትን ስለሙዴን በጣም ስለሚለውጣ አልጠጣም እና ግን አንድ ሰው ጠጣ ሰከረ ደነሰ ደሳለው ጨፈረ ጠዋት ሲነሳ hangover አለው ያስመልሰዋል ራስመታት አለው ይሸታል why should you ለምን ብለጠጥ በራስ ገንዘብ ገንዘብ አቋል ከዛ መናገር ማልፈልገው ነገር ተናገር ያለው ጠጥቼ ወይ ከሰው ጋር እጣላለሁ ወይ ማይሆን ሪሌሽንሺፕ ውስጥ ገባለሁ ለምን ጠጣሁኝ ለምን ጠጣለሁ የደስታ ምንጭ ንጹህ ባረገውስ ሻይ ጠጥቼ ቡና ጠጥቼ ከጓደኞቼ ጋር አውርቼ ከሆነ መሆን ካለበት አንድ ግላስ እንደው የግድ መሆን ካለበት ራስን ገስተን ንጹህ ለምን እናደርገውም ህይወታችንን ለምን ነው መጠጣት ያለብህ ለምን ነው መስከር ያለብህ እንዴት ነው እሱ ደስታ ምንጭ ሊሆን የሚችለው ሲጋራ ማጨስ ነበር በትግል ነው ያቆምኩት ለምን ብለ ታጨሰዋል ለማቆም መስራት ያስፈልጋል እሺ አብረን ያሰብን ነው ወደ መጨረሻው እየደረስኩ ነው እየጨረስኩ ነው ከዛ 17ኛ ለውስጥ ውበት ዋጋ ስጡ ትልቁ ውበት ውስጣዊ ውበት ነው የኢነር ቢዩቲ ነው ያላገባችሁ ስትፈልጉ የትዳር ጓደኛችሁን ስትፈልጉ በቃ ጸጉሯ ያሐረነዶ አፍንጫዋ ስንደዶ ተረከዟ ሎሚ ሽንጧ አይነ ብር ጅራት አይኗ የብር ጉልላት እንደዛ አትፈልጉ የውስጥ ውበት አላት ወይ ኢነር ቢዩቲ አላት ወይ ብለ ጠይቅ አንቺም እንደዛው ኢነር ቢዩቲ አለው ወይ የሚስተን የውስጥ ውበቷን አድንቅላት አስተሳሰቧን አመለካከቷን ልጆቿን ማሳደጓን ትህትናዋን ያ ውበት ነው አሜሪካን ሀገር ብቻ ለኮስሜቲክስ ለነሊፕስቲክ ለጥፍር ቀለም ለምናምን 10 ቢሊዮን ዶላር ያወጣሉ ኮስሜቲክስ ሰርጀሪ ያለ አፍንጫቸውን ያሰራሉ
rhinoplasty ይባላል ቆዳቸው ጨርመድ ሲል ፌስሊፍት ይባላል ሰርጀሪ ያሰራሉ ጡታቸውን ለማሳደግ ማስቶፕላስቲ ይባላል ኢምፕላንት ያስገባሉ ጡት ከፍ ከፍ እንዲል ይሄ ሙቪ አክተሮች ምኖች መታያቸው ማስቶፕላስቲ ሰርቶ ነው ኢምፕላንት ተደርጎ ነው ለዚህ አይነት ሰርጀሪዎች ሌላ 10 ቢሊዮን ዶላር ያወጣሉ ጭንቀታቸውን ተመልከቱ ፋት ሳክ ያስደርጋሉ ላይፖሳክሽን ይባላል ፋቱን ያስመጥጡታል ጸጉር ካለ በሌዘር ሰርጀሪ ያስነሳሉ ለዚህ ደግሞ 4 ቢሊዮን ዶላር ያወጣል በአመት 24 ቢሊዮን ዶላር ለውጪ ለሉክስ ያወጣሉ እውነተኛ ውበት ግን ውስጥ ነው ትህትና ነው ፍቅር ነው መሰጠት ነው ኢንተግሪቲ ነው ያንን የራሳችሁንም የውስጥ ቢዩቲ ቫልዩ አርጉት የህይወት ትነሮቻችሁንም ውስጣዊ ውበታቸውን አድንቁላቸው ወደ መጨረሻ ይሄድኩ ነው 18ኛው be humble and do not despise others ትሁት ሁኑ ፍሬ ያለው ዛፍ ምን ይሆናል ቅርንጫፎቹ ዘቅ ይላሉ አሁን ቀድም አለቆቻችሁን ስትዋውቅ ያየሁት ያንን ትህትና ነው ተነስተው ነው ሰላም ያሉኝ ስማይል አድርገው ነው አክብረው ነው ለምንድን ነው ፍሬ ያውቃሉ አይተዋል ብዙ ስለዚህ ፍሬ ያለው ዛፍ ዘቅ ይላል ፍሬ የሌለውስ ቀጥ ብሎ ይቆማል ማን አንተ ይላል እና ትከሻ ያስተያያል እኔ በልጣሃለሁ ምናምን ይላል እኔ ምን እላለሁ ቤዝመንቱ ጥሩ ሰዎች ሊፎካከሩ ሲመጡ አስበልጣቸዋለሁ ኧረ አንተ ትሻላለህ ብዬ ልካቸዋለሁ ወደ ላይ አፕስቴርስ ወደ አፕስቴርስ ቤዝመንቱ ሰፊ ነው ከዛ አታወድ አትቀድም እንዳለው እና ዝቅ ማለት የለሌላው ሰውዬ ቫልዩ መስጠት ነው እሱን ከፍ ማድረግ ትሻላለህ በትህትና ቁጠሩም ይላል በልንጀራ ካንተ እንደሚሻል ቁጠር አንተ ትሻላለህ አንተ ከበርክ ሰው ነህ አንተ አቂ ነህ አንተ ከፍ አረጋሃለሁ ምንም እኔ እንደ ፑሊ ነው እናንተ ፑሊ ትዚላችኋል ፊዚክስ ላይ በዚህ ጋ ዝቅ ስታረጉት በዚህ ጋ ከፍ ይላል እና እናንተ ራሳችሁን ዝቅ ስታረጉ ከፍ ትላላችሁ አትጠራጠሩ ትህትና ያዋጣል ሁሉ ጊዜም ያዋጣል ክራውን ነው አንዳንድ ወዳጆች አሉኝና እንዴት ወዳጆች እንደሆነ ልንገራችሁ የተቀራረብ ነው አብረን እኔና አንተሪና አንቺ አንድ ሆቴል ከሄድን እኔ እንዴት እንደምታከረኝ ያለው እግዚአብሔር ስትልኛ መሰግናለሁ ዌይተሩን እንዴት እንደምታናገረው ግን ያለው አንድ ሁለት ወዳጆች አሉኝና አንድ ቀን እንዲህ በጣም ቅርብ ይሆን ነው የኔም ቤት ቡና ታመጪልኝ ይላታል የኔና ተንትኑ ይደርስ ይሆን እንዴ ይላታል ስማይል አድርጉ በአክብሮት ነው ዌይትረሷን የሚያናግራት ወዳጅ ያደረኩት የቅርብ ቤተሰብ አደረኩት ሌላው ደግሞ እናንተን ያቀርብና እስቲ እንትኑን አምጪው ይውሰጅ ባክሽ ይሄ ማኪያቶ ነው እንዴ ይሄ እንትኑን አርጊው ፈጠን አርጊው እንጂ ይላቸዋል ከዛ እኔ በጣም ይከብደኛል እኔን ቢያከብረኝ እንኳን በጣም ይቸግረኛል ከዚህ ሰው ይገመዋል እና ሰውን ማክበር ሁሉንም ሊስትሮን ዌይትረሷንም በር ላይ የቆመውን ጥበቃ ሪስፔክት ደም ምንም ሰው ዲስ አይዛታርጉ ማንንም ሰው አትናቁ ከዛስ ሳ ያከብሯቸዋል ባንካቹ በስትገቡ ጥበቃውን ብላችሁ ታትግቡ ቆም ብላችሁ አውሩ ዳትስ ኦኬ ቆም ብላችሁ እንዴት ነው ቤተሰብ እንዴ ደና ነው ሁሉ ሰላም ነው በሉ አዋሯቸው ዳትስ ኦኬ እና ማንንም ነገር ማንንም ሰው አትናቁ እሺ ሌላው አብረን እንደምናስብበት ዲሲፕሊንድ መሆን ነው ቢ ዲሲፕሊንድ ኢን ላይፍ እኔ ሰክሰስፉል ሰዎችን ታሪክ አጠናለሁና ሳጠና አንድ ኮመን ፋክተር ያገኘሁት ነገር ልንገራችሁ በጣም ሃይሊ ሰክሰስፉል የሆኑ ሰዎች ሃይሊ ዲሲፕሊንድ ናቸው የሚተኙበት ሰዓት ፊክስድ ነች 4 ሰዓት ከሆነ የሚተኛው 4 ሰዓት ላይ ይተኛል አለቀ 11 ሰዓት ከሆነ የሚነሳው 11 ሰዓት ይነሳል በዲሲፕሊን የሚበላበት ሰዓት አለው የሚዝናናበት ሰዓት አለው የሚተኛበት ሰዓት አለው የሚነሳበት ሰዓት አለው የሚያነብበት ሰዓት አለው ይሄ የማንበቢያ ሰዓቴ ነው ይላል ዲሲፕሊንድ ነው ዴድላይን ይጠብቃሉ
እስከ ሰኞ ታደርሳላችሁ ካላችኋቸው ሰኞ ነው የሚያደርሱት ዲሲፕሊንድ ነው ዲሊጀንስ አላችሁ ዲሲፕሊንድ ናቸው ኦል ሰክሰስፉል ፒፕል ኮመን የሆነ ነገር ምን ታገኛላችሁ ዲሲፕሊንድ ናቸው ሃይሊ ዲሲፕሊንድ ናቸው አሁን ፈጠን ብዬ ጨርሳለሁ ታኛው መስጠትና መቀበልን ተለማመዱ ከናንተ እጅ ይውጣ የሆነ ነገር እስቲ ዛሬ ቤት ስትሄዱ ቁምሳጥናችሁን ክፈቱና እዩት ላለፉት 2-3 አመታት ያለበሳችሁት ልብስ የለም 2 አመት 3 አመት ያልተለበሰ ዝም ብሎ የተቀመጠ ልብስ የለም አለ በርግጠኝነት አለ ቢያንስ አንድ ልብስ አለ ምን ይሰራል አውጣና ለሚገባው ሰው ስጠው ለሱ ፋሲካ ነው አንተ ጋር ቁምሳጥን ያጠበብህ ነገር እሱ ጋር ሲሄድ የሚያስገርም ነው አሮጌው ሶፋ አይጣልም ጥግዞ አንዳንድ ቤት አይታቸዋል አዲሱ ሶፋ እዚህ ጋር አለ አሮጌው ሶፋ ደሞ ጥግዞ እንትን አይጣልም ለሰው አይሰጥም አንድ ጊዜ በጣም የሚገርም ነገር አነበብኩ ልንገራችሁ የሆድ ድርቀት constipation አለ አይደል psychological base ሊኖረው ይችላል ተብሎ ተጠና እና በጣም ድርቀት የሚያስቸግራቸው ሰዎች psychological ቤዛቸው ሲጠና ምንድነው እቃ አይጥሉ ሽቶ ገዝተው ሽቶ አልቆ ብልቃጡን አይጥሉትም ከዛ ቴራፒው ምንድነው ግቡና ቤት ውስጥ ያለ አሮጌ ቃል አውጡና ጣሉ ተባሉ ወስደው አሮጌ ቃል አውጥተው ተጣሉ constipationው ለቀቃቸው እና ድርቀት ያመጣል ማለት ነው አውጡና ስጡት ልብሳችሁን ቼክ አድርጉ አውጡና ስጡ እቃ ካለ የተቀመጠ የማይሰራ አውጣና ለሚያስፈልገው ሰው ስጠው እኛ በህክምና ስትሮክ የሚባል ነገር ተሰማላችሁ አይደል አንዱ የሚመጣበት ለምሳሌ እግር ላይ ቬንስ ላይ ደም ይረጋል ከዛ ከረጋው ደም ትቆረስና በቬኖቹ ትመለስና ልብ ውስጥ ይገባል ከዛ ልብ ፓምፕ ያረጋታል ፓምፕ ሲያረጋች ክሎት ያረጋችሁ ትገባና ብሬን ላይ ያለ የደም ስር ትዘጋለች ስትሮክ ነው ፓራላይዝድ ሆናል አንዱ ይመጣበት ይሄ ነው ሌላው ብሊዲንግ ነው financial stroke የቢመታን መስጠት ስለማናውቅ ነው አውጥተህ ስጥ ፍሎ ነው የሚያረጋው አንተ ስትሰጥ ከዚህ ጋር ቦነሱ ይመጣል ካንተ ጋር ይወጣ ከዛ ፍሎ ያደርቃል ካንተ ይወጣል ይመጣል ይሄዳል ሰርኩሌት ያረጋል ብዙ ሰው financial stroke የሚመታው ይጠብቃል እንዲመጣ ከሱ እጅ ግን አይወጣም ከዛ ካንተ እጅ አንድ ነገር ይወጣ ከፈጣሪም እጅውን ነገር ይወጣል ስለዚህ መስጠት ተለማመዱ ልብሳችሁን አውጡና ስጡ ቃውን አውጡና ስጡ ጊዜ ስጡ ፍቅር ስጡ አፕሪሺየሽን ስጡ ገንዘብ ብቻ አይደለም እኔ ኤሌቬተር ውስጥ እርጉዝ ሴቶችን ሳገኝ እሰጣለሁ ሰላችሁም እሰጠው እንደዚህ ወዶ እንደዚህ ፕራይድ ኦፍ ፕሬግናንሲ ይባላል እንደዚህ ወዶ እንደዚህ ብሎ አንቺ እርግዝና እንዴት ነው የሚያምርብሽ አላታለሁ እንዴት ነው የሚያምርብሽ እርግዝና በጣም ያምርብሽ አላታለሁ አሁን ሰውነቷ ወፍሮባታል ዳውን ሆናለች ሐሳብ ይዟታል አሁን ምስጣት ነኝ አፕሪሺየሽን ደስ ብሏት ትሄዳለች ለብዙ ቀን ስንቅ ይሆንላታል ቃላት ነው የሰጠዋት ስለዚህ መስጠትና መቀበልን እንወቅ አንደኛው ፎሎ ዩር ሃርት instinct የሚባል ነገር አለ intuition የሚባለው መሪዎች ስትሆኑ በማይንዳችሁ አስባችሁ ሪዝን አውት አድርጋችሁ የምትወስኗቸው ውሳኔዎች አሉ አይደል ግን አንዳንዴ በሪዝኒንግ ማትወስኑት ውሳኔ አለ ስለዚህ you have to listen to your heart በትላልቅ አይ ፖዚሽን ላይ ያላችሁት በተለይ ውስጣችሁን ታዳምጡና I don't think so. በሚሆን አይመስለኝም ትላላችሁ instinct ነው intuition ነው leadership ላይ በጣም ያስፈልጋል ሁሉን ነገር በእውቀት አንወስነው intuition ያስፈልጋል አንዳንዴ አይ መሄድ የለብኝም ኖ አይ ዶንት ሃቭ ቱ ጎ ሚል ነገር ውስጣችሁ ይሰማል ፎሎ ኢት ለአንዳንድ ሰዎች የእግዚአብሔር ምሪት ነው የመንፈስ ቅዱስ ምሪት ነው ለሚያምኑ ሌሎች ደግሞ ኢንስቲንክት ነው ኢንስቲንክት በጣም ኢምፖርታንት ነውና ውስጥን ማዳመጥ ጊዜ መውሰድ አንዳንዴ ቁጭ በሉና ቴክ ታይም
بل كاثوليكوج كونتمبليشن يلوتال كونتمبليشن يبالال بكاثوليسيزم سم دبلو متقمت ليلوج دمو ترانسندنتال ميديتيشن يلوتال تي ام يبالال سم بلو ماسبنا ود سمايزم بلو مهد نا تيك تايم كوايت يهونا غيزي فيسبوك ما تايوبت يوتيوب ما يكفتبت تلفزيون ما يت كمان نمغا ما تاوروبت بقن است 10 15 دقيقه تنوراچو ني علچي نا بتام حساباتو اورگانايزد يهونال ريفريش تارگالاچو اندزا يهون كذا دمو فولو يور هارت كذا هاي ولتنياو give due honor كبر لميجباو سو كبرن ستو بهكمنا من الله مسلاچو سينيوريتي عند عامت قدنيو جراجويتي ياركوين كهونا هون يفلق بوتا يدرس بيهون سمطا ونبرو يلقلنيال سينيير يكبر اني دمو يني ا هولت عامت اندي سينيير كهونا بتاونو ما كبرو يتلمدن ان البروفيسور اسرات سيمط وارد است سيستمرون اساتشو اندزي سيمط البروفيسور اسرات بوتا لملقق ترمسمساتشن نو ميوطا بتاو نو منا كبراچو استماريوچاچن بكذا سايكولوجيست سمار كالتشرو يليال تنش يستمارو يستمارا ما قوارط يتشال قا يسوغا الغباني بلاچو ما قوارط تيولوجي دمو سمار تيولوجي دمو لك ادلاچو بلاچو ما كبرت شلالاچو غير مندنا position ይበልጥህ ሰው respect him that's okay position አክብሩ position እናከብራለሁ ነው አሁን ministeroችን አገኛለሁ ትላልቅ ሰዎች ያገሪቷን ሰዎች አገኛለሁ መሪዎቹን አገኛለሁ አንዳንዶቹ በእድሜ ታናሾች ናቸው I respect them ለም position አቸው so you man I don't care ግን አከብራለሁ honor ለሚገባቸው honor አድርጋለሁ positionን ስታከብሩ position አቸው ይጥፋል ስለዚህ መከባበር ክብር ለሚገባት እናትን ማክበር አባትን ማክበር በእድሜ ይበልጡንን ማክበር ያስተማሩንን ሰዎች ማክበር በፖዚሽን የሚበልጡንን ሰዎች ማክበር አተታይንሱ የታይም የታለንት ዴቨሎፕመንት ኦፊሰር ነው አሁን በፖዚሽኑ አከብራለሁ ትልቅ ስራ ነው የሚሰራው በጣም ስለዚህ በፖዚሽኑ አከብራለሁ ሁላችሁንም እንደ ፖዚሽናችሁ እንደ ማረጋችሁ አከብራችሁ ሁሉን አከብራለሁ ፖዚሽን ደግሞ አከብራለሁ እሺ ሶስተኛው መስማማት አይተበቅባችሁም ግን prayer helps ዱዓ ማረግ ይረዳል በእስልምና ክርስቲያን ከሆናችሁ መጸለይ ይረዳል ወደ አላህ መጸለይ ወደ እግዚአብሔር መጸለይ ወደ ያህዌ መጸለይ እንደ እምነታችሁ ይረዳል ይታል world view من الله መስላችሁ theism ይባል ነገር አለ ፈጣሪ አለ ማለት ነው atheism አለ ፈጣሪ የለም ማለት ነው deism አለ የሚገርመኝ deism መስላችሁ የሚለው ፈጣሪ አለ ግን ይሄንን ዓለም ፈጥሮ ለበፊዚክስ እና በኬሚስትሪ ህግ እንዲተዳደር ትቶታል ጸሎት ይባል ነገር አይሰማም አይመልስም ስለአንቺ ሽንኩርትና ቃሪያ ያገባው አንዴ ፈጥሯል በፊዚክስ ግን እንዲተዳደር አድርጓል ዴስቶች የሚሉት ይሄንን ወይ እኔ አልስማማ ምን ፈጣሪ አለ ከዛ ሌላ ደግሞ አለ ፓንቴይዝም አለ ፓኒንቴይዝም አለ ፈጣሪ አለ ግን ዩኒቨርስ አሱ ነው ፈጣሪ ፈጣሪ አለ ቦዲው ነው ዩኒቨርስ እነዚህ ደግሞ አሉ ግን በቴይዝም አምናለሁ እኔ ጸሎት ጥሩ ነው ብዬ ደግሞ ወደ ሳይንስ ላምጣውና ወደ ሃይማኖት ወሰድከ እንዳትሉ religious yihonuna non religious yihonu sewoch tetantwal the religious guys the religious people they are more healthy they live longer they have less depression they have less anxiety yeteshale tenennet yeteshale hiwet rejim zaman yinorallu haymanot yallacho sewoch na yetwahedo lich khonk wede betekristiyan gorabel hid gedel modern sewochim hono endeza no muslim khonk wede اسكيدو بكبل بروتستانتم كونك ودا تشيرش بكبل مرطه انا بقل صلوت غزي موسد يسفلكال يمجرشاو تاريخ النسرا تاريخ ساريوچ يالو تاريخ صحافيوچ يالو تاريخ اطنچ يالو انيا تاريخ مانبب انچلالن
جن تاريك دمو نسرة للليجاسي نسرة يمتش عرشان اقرين بيانس للجو تشاتشن ليجاسي نتم سو كاربامت بوهالا يمينورو للليجاسي نو يبالر لتولد لجنريشن ليجاسي متو بياكتين بيانس للجو تشاتشن ليجاسي نتو لاتشو يمل كام ارعايا يمل كام هيوات ي رو سمن تولاتشو رو تاريكن تولاتشو نا للاقاسي تتن لمهيد النسرة النزي يهوت مرهوش ناتشو كن النزي بيتشادلو كفلقاتشو دمو نانتي راساتشون مرهوش دفلوب تارقال لاتشو النسون دفلوب بارغونا principles دفلوب بارغونا أسر مرهوش يهوت هوتونا النزي يعني يهوت principles ناتشو principle دي هون هيوت نو منورو ك principle الوطن يعني principle هنا نايفكرم عند سوري تعلم بيموكراهن سوتا على تعلم لمن principle يفكرم كان تكلم التالت كان تكلم السدادة مري هيوت مري هيفكرم الو الو نا principle دي مهون هيوت يهون اللين ملكام يشلمات جزيون الله شو بتأمونا بودت عند سو نيدك موت على يهم كلها شو alertنا شو you are willing to learn بترد دماغك شو بتأمونا سلا دم تاتشو بتأمسك نالو